ውድ የጃሚሾ ተከታታዮች እንግዲህ እንኳን ወደ ጃሚሾ በሰላም መጣችሁ። የጃሚሾ እንግዲህ ለመላው የክርስትና እምነት ተከታዮች መልካም የጥምቀት በዓል ይመኛል። ስለ ጥምቀት በዓል ብዙ ጊዜ ስናወራ ትዝ ከሚሉ ነገሮች መካከል አንዱ የሎሚ መወርወር ባህላችን ነውና እስቲ ዛሬ እንደተለያዩ ሰዎች ሆነን ሎሚ እንወርወር። ቀነ እዛ ጋር ያለችው ልጅ እንዴት ነው? ምልክ ከጅላታል እንደበክክ ወደዚህ ጋር ነው የምታየው? ደግሞ ምገን ምክኩ አረ ባከከን ነው የምታየው? እንደ ተቀልዳለክ እንደ ስላቱን እንጂ ቀነ እኔን እኮ ነው እየደጋገመች የምታየው። ተቀልዳለክ እንደ እኔ እኮ እንደው ምልክ እላማ ላይ አልገባብ ላይ ነው እንጂ እንደው ምልክ ስክ እንደ እንደ ሰላም ነው እንዴት ነሽ? አቤት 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 አሰራር እንደው ምልሽ እንደው ፈጣሪ ምልሽ እንደው ግዜ ወስዶ ነው ሰራሽ አንቺን ኦነስት ልስፈክን ግምልሽ እንደው ካይናውጣሽ ምልሽ ቱ ቱ ቱ ምልሽ አለት የነመበት እኔ ምልሽ እንዴት ነው ሎሚ ዋና አይተሻታል? የወረወርኳትን ምልሽ በኋላ ምልሽ እዛ ግሮሰሪ ቸበቸባታለሁ ስጂ አይተሻታል? የተገንዱ ድግጅ አንቺን እኮ ነው። እንኳን አደረሰሽ አምሮብሻል። ወደ እኔ ጋር ትመጫለሽ ወይስ በዚህ ላቀምስሽ? ብንጮ ብንጮ ቀርቶ እኮ ሎሚ እኮ በሎሚ ብንፈነክት እኮ የሚመጣ ሰው እየጠፋ ነው። አቤት የእኔ ቆንጆ የእኔ መቤት ከክፉ አይን ያውጣሽ። እኔ እኮ አንቺን በቃ ከአንቺ ጋር ስሆንኩ ዓለምን የተቆጣጠርኩ ያዝኩ እኮ ነው ይመስለኝ በእጄ ጨበጥኩ። ገና ለገና አቤ ወዶኛል ብለሽ ልብሽ ቢያውጥና ቢነፋ ህይወትሽ ልክ እንደዚህ ሎሚ መራራ ነው ማድረግልሽ። ይገባሻል? አሁን ሂጂና ቶሎ ብለሽ ምግብ ስሪ ቤት። አቤት ያችኛዋ ደግሞ ውስጥ ተመራ ይታታል። አቤት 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 መልከ አቤት አቤት አሁ ነ ባክሽ ወደዚህ ጋር ናይ እና ሌላ ማጋ ልትሄጂ ነው? መሀል ላይ ያለችው ወይስ ግራ ወይስ ቀኝ? መሀል ላይ ያለችው ትሻላለች። አዎ የሪም ቤት ሎሚ መወርወር ራሱን የቻለ ከባድ ሚስጥር አለው። እኔና አንቺ አሁን ዛሬ ትዳር ብንመሰርት ሎሚ የራሱ የሆነ ድርሻ ይኖረዋል ማለት ነው። ሎሚ ትዳርን ይመስላል ይላሉ ብዙ ሰዎች። ለምን? ሎሚ ከላይ ስናየው አረንጓዴ ነው። አረንጓዴው ልምላሜን ያሳያል። ልምላሜ ማለት ደግሞ በትዳር ላይ የሚመጣ ሀብትን ሊሆን ይችላል፣ ጤናን ሊሆን ይችላል፣ ሰላምን ሊሆን ይችላል፣ ልጅ ማፍራትን ሊሆን ይችላል። ከአረንጓዴው ውስጥ ግን ሎሚን ስትክ ብለን ካየነው መራራ የሆነ ጣዕም አለው። መራራነቱ ደግሞ አለመግባባት ይኖራል፣ ጭቅጭቅ ሊኖር ይችላል፣ ብዙ ፈተናዎች ሊኖሩ ይችላሉ። እና ሎሚ ሎሚን የሚያሰኘው ትዳርም ትዳርን የሚያሰኘው ሁለቱንም ነገር በአንድ ላይ በሰላም ማስኬድ ሲቻል ነው ማለት ነው። እና ለማንኛውም እንኳን አደረሰሽ። የዛሬ ሴቶች ሎሚ ቢወረወርባቸው ጉዳያቸው አፕል ቢወረወር አይፈልጉም። የዛሬ ሴቶች እንዲወረወርባቸው የሚፈልጉት ነገር ህንፃ ወይ የመኪና ቁልፍ ነው። የአምላክ ያለ የአገር ያለ እንዴ እኔ ምልሽ እኔ መቤት እንዴ መላእክት በሰው ተመስሎ ሲመጣ እንደዚህ በሀገራችን ላይ ተዘጋጁ አቀባበል አድርጎ አይባልም? ዝም ብለሽ ትመጫለሽ? እኔ ለአንቺ ሎሚ መወርወር አይደለም ራስህንም ከአስረኛ ፎቅ ላይ ምናምን ወርውር ብትይ ወረውረዋለሁ። ለማንኛውም አንድ የባዛር ማስታወቂያ አለና እሱ መስራት ከፈለግሽ ቢሮ ተገናኝተን አውርተን መስራት እንችላለን ማለት ነው። ማስታወቂያ መልካም በዓል። ሎሚስ ወረውር የማትዞሪ ምን ሆነሽ ነው? ሎሚ አንሶሽ ነው? አንሶሽ ነው ወይ? እኔ የሎሚ ድንግል አውቃለሁ፣ አራዳ ነኝ።
ነብር እኔ በበኩሌ እዛ ጋ ያለችው ልጅ ተመችታኛለች። ዋው ይወርወራ ዋው ኢላሜን አልሳትኩም አይደል? የሎሚ መወርወር ነገር ሲነሳ ምን ትዛለኝ? የሆነ ጊዜ ላይ አንድ ልጅ ነበር አሉና በየቦታው ሎሚ ይወረወረ ሴቶችን ይጠብሳል። እና የሆነ ጊዜ ላይ ቦሌ መጣ አሉ። ቦሌ መጥቶ እንደለመደው ሎሚውን ወረወረ። እና የወረወረባት ልጅ በጣም የሀብታም ልጅ ነች አሉ። ዋው ከዛ ልክ እንደለመደው ሄዶ ሊጀነጅን ሲል በዚህም በዚህም ፖሊሶች መጥተው ያዙት። ከዛ እንዴ ይሄ እኮ የጥምቀት ባህላችን ነው ሎሚ መወርወር ሲል እንዴ እና ሎሚ የምትወረውረው ሎሚው ላይ ሳኒታይዘር ሳታረግ ነው እንዴ? በኮሮና ልጅቷን ልትጨርሳት ነው እንዴ? ዋው እንደዛ ብለው ጣቢያ ያሳደሩት አሉ። እና ምን ለማለት ነው ቦሌ ላይ ሎሚ ከመወርወራችሁ በፊት ሎሚው ላይ ሳኒታይዘር ማረጋችሁን አትርሱ ለማለት ነው። ዋው አቤት ቆንጅና፣ አቤት መልክ፣ አቤት አቤትነት። ምን ዋጋ አለ መቼም የአሁን ወጣት ተበድሏልና። የድሮ እንደው እናቶች ሎሚ ሲወረወር ይገባቸው ነበርና፣ በአሁኑ ጊዜ ግን ያላቸው ወጣቶች እንደው እንደምንም ተጣጥራችሁ እንደው ሎሚ ወይ ሌመን ሳይሆን እንደው ከተቻላችሁ እንደው በጥምቀት ሌመን ከለር የሆነ መኪና እንደው ብትሸልሙ ነው የሚያዋጣቸው እንጂ ይህ ሎሚ ጥቅም የለውም። እንደ ጨርሻለሁ። ሎሚውን እስቲ ወሩሪ ቢ ማለት ነው። ወዴ ላይ ወሩሪ? ለምን? ምክንያቱም አማ ላይ ሎሚ ይወረወርበታል እንጂ አይወረውሩ። ገብቶሻል አይደል? ከሆነ ድረሶች መልካም የጥምቀት በዓል። የአሜሪካ ህዝብ ንቆኛል፣ ደፍሮኛል፣ ብቻምኑም ባቻምኑም ከዋይት ሀውስ ውጣ ብሎኛል። ለጥምቀት ያልሆነ ቀሚስ ይበጣጠስ፣ ለዶናልድ ትራምፕ ያልሆነ አሜሪካም ይፈራርስ። መላኒያም እንዳላይ ብላኛለች እቺ ስደተኛ። ኢትዮጵያ እንኳን መጥቼ የኢትዮጵያ ሞዴሎች ላይ ሎሚ እንዳልወረውር ኢትዮጵያኖች ተቀይመውኛል። በኮብልስቶን አናቴን ይፈነክቱኛል። አጥፍቻለሁ፣ በድያለሁ። ሰው ጥፋቱን ያካመነ ጥፋቱን የሚያምን ሰው ቦርኮና ስደተኛ ብቻ ነው። አመሰግናለሁ። በመጀመሪያ እንኳን ለጥምቀት በዓል በሰላም አደረሳሽ። ሎሚ ከመወርወሬ በፊት ሎሚ በኋላ ከወረወርኩ በኋላ ከአንተ ጋር መሆን አልፈልግም ካልሽ፣ እኔ ይሄ ሎሚ ለማግኘት ብዙ ቦታ ሄጃለሁ፣ ተንከራትቻለሁ፣ የትራንስፖርት አውጥቻለሁ፣ ጊዜ ቀጥያለሁ። የሎሚ ዋጋ ታመጫለሽ፣ ገንዘቤ ታመጫለሽ፣ አልፋታሽም። Back in the day when I was in Ethiopia for the Timkat festival, what struck me the most was the Ethiopian lemon was organic and the Ethiopian women were also organic. They used no makeup and their looks messed you up.